برنامج ويني تولد نو يتكاتلاتشون سلونا دسيلنا ليزاري تكرتاتشن بتلايو يا ميا مسكوتش سراتشو غولتو يتايا واتاتوتشن ييوت منغاري يا ينم نغنيو اون دغمو كموزيكا ودا متحفتنا الفالن كادانوم غار قويتا درغي نبر او سوغا يامنيال يميل متحف بقربو ودا غبيا اقروال متحفو بتاتما بتقيت سامنتات وسطنو سوستنيا اتم لاي مدرسه يشالو توداجنتن ماترفال اني بغليان ببي بتام يودركوت متحف نو ማህበራዊ ችግሮቻችንን ለኛ በሚቀርቡ መልኩ በስነ ጽሁፍ እያዋዛ ያቀረበ ደራሲ ነው ጥሩ ቆይታ ነበረኝ አብራችሁን ቆዩ ስሜ አዳህኖም ትኩ ይባላል ቶልጂ ያደኩት አዲስ አበባ ነው ከዚህ በፊት ሰዎች ሶሻል ሚዲያ ላይ ሲጽፍ እና ጋዜጦች ላይ አሁን ደሞ እሱ ጋር ያመኛል በሚለው መጻፊ ነው የሚያቆይ ሶሺዮሎጂ እና ሶሻል አንትሮፖሎጂ ነው የመጀመሪያ ዲግሪ ያስኩት ሁለተኛ ዲግሪ ሶሻል አንትሮፖሎጂ ነው የጨረስኩት አሁን ደግሞ ኢትዮጵያን ኢንስቲትዩት ኦፍ ፒስ የሚባል ግብረሰናይ ድርጅት ውስጥ ሲኒየር ፒስ ኤክስፐርት ነኝ ከዛ በተረፈ ትርፍ ያለው ከመሬ ጋር የማይጣላ ነገር ስራ ሰራለሁ ጽፋለሁ አነባለሁ በሳምንቱ ጋሻው አለኝ አቤት ጋሼ ዛሬ ትምርት የለህም አይደል አዎ በቃ ዛሬ አብረን ነው አለኝ እሺ ብዬ የሚሰራበትን አብረን ሄደን ውሎውን አዋለኝ እንደደራሲም እንደሰውም የሚስበኝ መነሻና መድረሻ የሰው ልጅ ነው ስለ ሰው ልጅ የሆነ ነገር ሁሉ ይስበኛል አንዳንዴ ምን ሳበት ነገር ከቀን ቀን ከቦታ ቦታ እንዳለንበት ሙት ምናም ይቀያየራል ለምሳሌ በመንገድ ስንሄድ አንዳንድ ቀን የመጽዋች ኢምፕረስ ሊያደርገን ይችላል ይስበን ይችላል በሌላ ቀን ተመጽዋች በሌላ ቀን ደግሞ ለመስጠት ከራሱ ጋር የሚታገል የቸገረው ሰው በሌላ ቀን ደግሞ ኖሮት ቸርልብ የሌለው ሰው እና ሚስበን ከቦታ ቦታ ከቀን ቀን ምናም ይለያያል ግን መነሻና መረሻችን እንዳልኩሽ ይሰው ልጆች ናቸው ገጣጣነች ስትስቅ አፋን ከፋል በድን ገለዋን አሙቄ አጋርቻት አንዲት ነፍሴን ስወለድ ነው የወለድኳት እፍ ብዬ እስትንፋሴን ሰው ተስፋ ካረገ ለመሰኘት አንቱ ከእንስሳ ይማራል እንኳን ከተናንቱ አው እሱ ጋር ያመኛል የሚለው መጽሐፍ አይ ቲንክ በብዙ ህመሞች የታከለበት መጽሐፍ ነው መጽሐፍ የራሱ ሌየር አለው ግን በየጽሁፉ ሰዎች የተነኩበት የተለያየ ቦታ አለ አንዳንዶቹ ሰዎች ለምሳሌ መጽሐፉ 27 ገደማ ታሪኮች አሉት እዛ 27 ላይ እያንዳንዱ ሰው የተነካውን ፓርት ነው የሚወደው ወይ ኢምፕረስ የሚያደርገው ምናምን ያው መጽሐፉ ዘመንን ይመስላል የኔ ዘመን ሁሉም ነገር የሚያምበት ያለበት ዘመን ነው ነገሮችን በወፍ በረር ብናየውም እንደዋዛ ብናየውም ብንመረምረውም ሚያም ነገር ብቻ ያለበት ዘመን ነው የሚያስደስት ነገር ማግኘት በልቅልቅ ጨለማ ብይ እንደመፈለግ መጮቻ ብይ እንደመፈለግ አይነት ነው ሁሉ ነገር ያማል ያ ማለት በዘመኔ ተስፋ ቆርጫለሁ ማለት አይደለም በኔ ዘመን በጣም በርካታ ወጣቶች ኩዮቼ ጎበዝ ሰዎች በይዘርፉ አሉ የነሱ ጥርቅሞሽ የሆነ ሰዓት ላይ ብዙ የሚያስደስት ነገር ይፈጥራሉ ብዬ አምናለሁ በስማብ ወልድ ወደድኳት አይመዴ አይመርዴ አልኳት አይገርዴ ገርግመዴ አልኳት ተንተባተብኳት ቃላት ላይ ሄድኩኝ በዳዴ ወይ ጉዴ አፌን ልምታ ብዬ እንደ ልጅ በስተጉልምስና ግልጅጅጅጅ ከተማዬን መፍራት የጀመርኩት የእሱን አርባ ትርክቶች ካነበብኩ በኋላ ከተማችን ውስጥ ልንመለከታቸው የሚገቡ አበቦችና ልንበላቸው የሚገቡ ፍሬዎች እንዳሉ ያሳየን ስራ ነው በጣም አስገራሚ ነበር ተቀባይነቱ እንደዚህ አልጠበቅኩም ነበር ምክንያቱም ይሄ የመጀመሪያ መጻፌ ነው በርግጥ ከዚህ በፊት ጋዜጦች ላይም ሶሻል ሚዲያ ላይም መጽፋለሁ ለበርካታ ጊዜ ለታንዳ 2 3 አመት እና ግን ይሄ መጽሐፍ ሲወጣ ከወጣ ከተባለበት ጀምሮ ከመረቃቱ ጋር ጨምሮ ከዛ ደግሞ ገበያ ላይ የመጀመሪያውትም በ6 ቀን ያለቀው አሁን 2 ወር ገደማ ነው ግን ወደ አራተኛ ሊሄድ ነው እትሙ ከሱ በተጨማሪ ደግሞ የሰዎቹ ፊድባክ በጣም ጥሩ ነበር ከተነበበ በኋላ በኢሜይል በኢንቦክስ በስልክ የሚሰጡኝ ፊድባኮች በጣም አስገራሚ ናቸው እዚህ በኋላ ስራው ላይ ጽሑፉ ላይ ትኩረት እንድሰጥ
የበለጠ እንድመራመር የተሻለ ነገር እንዳቀርብ በጣም አቅም ይሆናል። የሰዎች ፊድባክ በጣም ከተጠበቁት በላይ ነው። ሁሉም ነገር ወንዝ ሞላ በሁኔታው ተሳሰቀ። ወንዝ ተኛ በደረቱ በልቡ ሲሳቅ ለቱ እሷም መሄድ ተራዋ ስለነበር የትም እንዳልነበረች ሆና ተነሳች። እቃ የመርሳተን ያህል እንኳን ቀርሳይላት ተነሳች። ለካ እኔ እንጂ እሷን ተሻገረችም ነበር። አረማዊት ህግ ላይ ሙጭጫ አትበይ። ዓለም በሎጂክ አትመራም፣ በፍቅር በመግባባት እንጂ። እንኳን ቢዝነስ ወዳጅነትም ራሱ ያልተጻፈ ህግ አለው። ሁሉም ግንኙነቱ እኮ ሳይወራ የምትግባባበት መርህ አለው። ከፊድባኩ ያስገረመኝ አንዲት አንባቢ ስልኪና ፍላልጋ ደውላልኝ ነበረ እና ሲኒየር ዶክተር እንደሆነች ሳይካትሪስት እንደሆነች ካጫወተችን በኋላ አንድ ማበድ ይሻላል የሚል ታሪክ አለ እዛ መጽሐፉ ላይ እና እዛ ላይ ያለችውን ሀኒቾን ማክም እፈልጋለሁ አምጣትና አሳክማት አለች። አዎ ኬት አባት ያመጣታለሁ። ገጸ ባህሪ ናት አልኳት። ገጸ ባህሪ ሊሆን አይችልም፣ እኔ ከፍተኛ ብዙ ዓመት እዚህ ዘርፍ ላይ ሰርቻለሁ። ስለዚህ እያንዳንዱ ስቴፕ ያለባት እንትን በስነ ልቦና ያለባት ስቴጅ ይሄ ነው። ሃይሊ ዲፕረስድ ሆናለች። በዚህ በዚህ ወይ ማከም እንችላለን አምጣት እባክህ አለች። ብዙ ከተሟገትን በኋላ ይሁን ልብላት ተዋለች። ማለት ላይክ የፔሽንቶቿን ሂስትሪዎች ነው የጻፍኩት መሰለኝ። እንደዛ መሆኑ ጥሩ ነው በጣም ለሰው የቀረበ ነገር። ከዛ ደግሞ የጻፍነው ጽሁፍ በባለሙያ አይን ታይቶ እውን ይሄ እንደዚህ አይነት ሰው አለ የሚያስብል ስራ መስራት እንደ አንባቢም እንደ ባለሙያም ሙሉ ሲሆን አይነት ስሜት ይሰማል እና በጣም ደስ ይል ነበር ፊድባኩ።